ኢትዮጵያ እያሸነፈች ትሻገራለች። ይሄ ምንም ጥርጥር የሌለው ጉዳይ ነው። በጣም ተስፋ ያለ ነው። እንግዲህ ቤት ሲሰራ ያለ መሰረት ስንሰራው ይዘማል፣ ወዲያም ሲል ይፈርሳል። በዛም ልክ ሀገር እያሸነፈች ትሻገራለች ስንል ተስፋ አላት። በዛ ተስፋ ውስጥ ደግሞ ያለው ተረካቢው ትውልድ ነው። ስለዚህ አሸናፊነቷን የሚያስቀጥል ስትሻገር የሚረከባት ትውልድ ያስፈልጋታል እና ሀገርን በማሻገሩ አጀንዳ ውስጥ የተተኪው ትውልድ ሚና አጽንኦት ሰጥተን ልናስብበት የሚገባው ነገር ነው። የሀገር ከፍታ የገባው አፍራሽ ሳይሆን አናጺ፣ አሳቢ ብቻ ሳይሆን ደግሞ ከዋኝ፣ ስሜት የሚነዳው ሳይሆን አስተዋይና ምክንያታዊ ትውልድ እንዲኖረን ልንሰራ ይገባል። የትምህርት ፖሊሲያችን ፕላስ ደግሞ አተገባበሩ ላይ አጽንኦት ሰጥተን እንዲሁም ልናስብበት የሚገባው ጉዳይ ነው። የ15 ዓመታት ኬጂን ጨምሮ የትምህርት ጉዞ ላይ የብዙዎችን የአልበርትን የማን የነ ብዙዎችን ሳይንቲስቶችንም ሆነ ሌሎችን ገድል ብቻ የምናነብበት ሳይሆን እኛም ደግሞ ስራ ፈጣሪ ሆነን የራሳችንን አዲስ ነገር ፈጥረን የውጭ ነገ ተምረን ተመርቀን የውጭ ሀገራትን ምርት ተቀባይ አሻሻጭ ደላላ ሳይሆን የራሳችንን ምርት አዘምነን ተጽዕኖ ፈጥረን የምናሳይ ትውልድ መሆን አለብን እና እንደም አባቶቻችን እንደሚሉት የራስ ጥሎ የሰው አንጠልጥሎ ጉዞውን ለማድረግ ማሰብ ይሄ ትልቅ ሽንፈት ነው፣ ውድቀት ነው። ስለዚህ ሀገራችን ብዙ ጥበብ አላት፣ ከፊት የቀደመች ናት። ብዙ ከአእምሯችን በላይ የሆኑ እውቀቶች አሏት። ያንን ጥበብ ፈልፍሎ የማውጣት ስራ የኛ ነው፣ የአመራሩ ስራ ነው፣ የምሁራኑ ስራ ነው፣ የተረካቢው ትውልድ ስራ ነው። ስለዚህ ሁላችንም በባለድርሻነት ልንሳተፍበት ይገባል እላለሁ። በመፍትሄ ሀሳብ ደረጃ መወያየቱ እና ደግሞ አለፍ ሲል ወሬ ብቻ ሆኖ እንዳይቀር በተግባር ማተግበሩ ላይ እጅግ በጣም ሁላችንም ኃላፊነት አለብን። የትውልድ ሜንታል ኢንተለጀንስ፣ ስፒሪቹዋል ኢንተለጀንስ፣ ሶሻል ኢንተለጀንስ ላይ ልንሰራ ይገባል እና ብዙ ችግሮቻችን ደግሞ አብዛኛዎቹ ኢቭን 99 በሚባል ደረጃ ብዙ ችግሮቻችን ወደ ውስጣችን ብንመለከት ወደ መፍትሄው መቅረብ የምንችላቸው ስለሆኑ ወደ ውስጣችን በደንብ እንድንመለከት አሳስባለሁ እና እንደዚህ ያሉ ጅማሬዎች ደግሞ የትውልዱን አሳታፊ ያደረጉ ጅማሬዎች እጅግ በጣም ተስፋ ሰጪ ናቸው። እኛም በዚህ አይነቱ ምክክር ላይ ሀሳብ እንድንሰጥ ስለጋበዛችሁን እጅግ በጣም አድርገን እናመሰግናለን። በመጨረሻም ለአእምሮ የምትረቅ የጥበብ አምባ፣ የአፍሪካ ፈርጥ፣ የሰውነት መፍለቂያ፣ የነጻነት ቀንዲል፣ የተፈጥሮ ልክ ሰንደቋን በሰማይ ያተመች ከፍ ያለች ሀገር አለን። እኛም በልዕልናዋ ልክ አድማሳችንን አስፍተን ቆም ብለን አስተውለን እንድናያት ይገባል። ኢትዮጵያ እያሸነፈች ትሻገራለች። አመሰግናለሁ።